سلام تنهاي ستلني تورد داتشو يو ايتيو تايم تكتاتيوش لي موشير قناتي كاروت قلسف فقاعد كلاكلن يالون هلافيون مقدروم بدنبر ما كالر جگر كادي سابا مريتي وسدو بالابتوچن يوروم ياكللن دي هسترا دراتشو موسنوم لك عجعين صوص برلال مكفل تابلو يتدرق بوكرام يسو هيوت ماتفاتو اندي هوم عديسو يه United States President بأند سيناتر امبالاي مزبابتاتشو زاري تكولتي عدرق دباتشو رسا قدوش ناتشو عبراتشون قويو وده عديس هيوت مرافل مشغاكر يكنات دميك اروتسو رفت لكالكلين بميل بالاف يولاي قدية فزموال تبلو تزرطوال نگرو يهونو بمراب شوازون ايجيرا وردا وستنو دچا سا قصا بزي وردا غربابة تبالو قبدي غبري مابر يهت انا تابع سراتين يانو دچا سا غوش جولي وطا تدار له مسرت زدگ جوتنا تناقوال يهت ريكارد هلو لتا داميوش تبتنوال سرگي يهت قاربنو نا عرفت موتا تالب بني سيلم يهت انا تابع ون حلا في عطو لما بلتن هيت ايقال قلسا بو عرفت لهم وطا تفلقو كالفو عرب تر عسرازتين هلت شيزتين يامت مرت جمرو نبر يهت انا تابعو حلا في دقمو باكخ اندكن تاقس عرب باكخ وابيو قبيا منورن تاوق عليك بطل مدو من دم النايو بقبيا اللت تينا تابعو سراي بزابتال ينهم من دم التاقو سوساواد لبنينا عرب نسرتك كسنيو جمرك مالتم كزاري جمرو رفتوت عليك يلو تال دجاساقن بزي هت انا تابعو حلا في هاسابات سمامم اندكن بسرا سالفو بقتايو سراقن رفت لموتات يهك عربو ناساب سليك ابلال فقدم نام اندي تكلكل اللو سيل شغوتون مزو تاكوسو باچوال تابلون يتردرو يا اتو لمان هيوت لمتادق يتدرغو ترتم سايك ساكا كرتوال تترداريوم درگيتون فزمو بتال كتبال شغوت گار باقو تترسر موالون يه ايجيري كتما پوليس ممريا زاش توكاي مكتل كوماندر دجنه تناغروال كورداوت انا زفت بيت مكتل هلافي اتو عبرا ايفا يتغنيو مرجان دمي ملكتو يمواج بالبيت يه زتن يور نفس تور ناچو تنش تغست ماتاتنا سميتاوينت يلجا بات لمون قنات يقرات جونسو يو تاسات توال كا قنات بوالا لموشير يتسغات جونسو دقمو لسر يدار رغو نوال قدايو لمواجم لغدا بيت سبوچم هازننا فتنا هونوال بردنبر ما كالل چگر كا عدي ساببا مريتيو سر بالابتوچن اورميا كلل اندي استرادرات جو توسنم با عدي ساببا كتما استرادرنا با فين فين نيزوريا اورميا ليوزون مكاكل ለአመታት በዘለቀው የድንበር ማካለል ችግር ሲጉላሉ የቆዩና ከአዲስ አበባ ከተማ አስተዳደር መሬት የወሰዱ 38 ኢንቨስተሮች በኦሮሚያ ክልል እንዲተዳደሩ ተወሰነ። የአዲስ አበባ ከተማ አስተዳደር ከፊንፊኔ ዙሪያ ኦሮሚያ ልዩ ዞን የሚዋሰንባቸው በተለይ በሰበታና በገላን ከተሞች አቅራቢያ ለኢንቨስተሮችና ለመንግስት ተቋማት ለልማት የሚሆን መሬት በተለያዩ ጊዜዎች ሰጥቷል። ነገር ግን የአዲስ አበባ ከተማ አስተዳደር ለልማት ያስተላልፋቸው በርካታ ቦታዎች የፊንፊኔ ዙሪያ ኦሮሚያ ልዩ ዞን ክልል ነው በሚል ተቃውሞ ተነስተዋል። በሁለቱ አስተዳደራዊ አካላት መካከል የተፈጠረው የቦታ ይገባኛል ውዝግብ በወቅቱና በአግባቡ ባለመፍታቱ በርካታ ባለሀብቶች ሲጉላሉ መቆየታቸው ይነገራል ሲል ሪፖርተር አስነብቧል። ይህንን ችግር ለመፍታት አዲስ አበባ አስተዳደርና የኦሮሚያ ክልል የተለያዩ ድብዳቤዎችን የተለዋወጡ ሲሆን የአዲስ አበባ ከተማ አስተዳደር ከንቲባ ጽፈት ቤት የካቢኔ ጉዳዮች ኃላፊ አቶ አሰግድ ጌታቸው ጥር 8 ቀን 2009 ዓ.ም ተመረጠ ለከተማው የመሬት ልማትና ማኔጅመንት ቢሮ በጻፉት ደብዳቤም የ38 ባለሀብቶች ፋይል ወደ ኦሮሚያ ክልል እንዲላክ ትዕዛዝ ሰጥተዋል። የኦሮሚያ ክልል ምክትል ፕሬዝዳንትና የሲቪል ሰርቪስና የመልካም አስተዳደር ቢሮ ኃላፊ አቶ ሸቱ ደሴ ለአዲስ አበባ ከተማ አስተዳደር ከንቲባ አቶ ድሪባኩማ ሐምሌ 28 ቀን 2008 ዓ.ም ተመረጠ በጻፉት ደብዳቤም በኦሮሚያ ክልል መንግስት በፊንፊኔ ዙሪያ ኦሮሚያ ልዩ ዞን ሰበታ ከተማ አቅራቢያ ለተለያዩ ባለሀብቶች የኢንዱስትሪ መሬት መስጠቱን አስታውሰዋል። አስተዳደሩ የሰጣቸው ቦታዎች ከሰበታ አስተዳደር መሬት ጋር የተደራረቡ በመሆናቸው የጋራ ኮሚቴ ተዋቅሮ የመለየትና የማካለል ስራ እስኪጠናቀቅ ድረስ ባለሀብቶች መጉላላት ስለሌለባቸው ሙሉ ፋይላቸው ለኦሮሚያ ኢንዱስትሪና ከተማ ልማት ቢሮ እንዲላክ ጥያቄ አቅርበዋል። የክልሉ መንግስት በአዲስ አበባ ከተማ አስተዳደር መሬት የተፈቀደላቸው ባለሀብቶች በዚህ በተፈጠረው ችግር ምክንያት መጉላላታቸው ተገቢ ባለመሆኑም ሙሉ በሙሉ ፋይላቸውን ተረክቦ ለማስተናገድ ተወስኗል ሲሉ አቶ ሸቱ ለከንቲባ ድሪባ በጻፉት ደብዳቤ ገልጸዋል። የአዲስ አበባ ከተማ አስተዳደር በበኩሉ የኦሮሚያ ክልልን ጥያቄ ሙሉ በሙሉ ተቀብሎታል። አቶ አሰግድ ከኦሮሚያ ክልል የተጻፈውን ደብዳቤ ዋቢ በማድረግ ለከተማው መሬት ልማትና ማኔጅመንት ቢሮ በጻፉት ደብዳቤም
دنبري ما كارلو قداي وده في تجارة كوميتي تقوى موسكي فتادرس بالابتوچو وده المات مغبات ديچلو يه بالابتوچين فايل لورميا كللن دي لاك تزاز ستوالم زيناونا غنينو كريبورتر نبر بمراب شوازون إجري وردا إجري كتما من ناريوست بتنقاكي قلت يدرس عدقا بأساس زاني هنيتا يانديت قول ماساني يوت كتفوال አደጋው ከትላንት በስቲያኖ የደረሰው በተለምዶ ቅጥቅጥ አይሱዙ የሚባለው የህዝብ ማመላለሻ ተሽከርካሪ ወደ አመሮ ቀበሌ ገበሬ ማህበር ለመጓዝ መንገደኞችን ያሳፈረ ነበር። አንድ መንገደኛም ፋጉሎ ከመኪናው ጣሪያ ላይ እንዲጫንለት ይጠይቃል። የጫኝ 3 ብር መከፈል እንዳለበት ይነገረዋል። እሱ ግን በዚህ አልተስማማም። 3 ብር አልከፍልም እኔው ራሴው ጭኖአለሁ ይላል። እናም ፋጉሎን በትክሻው ተሽክሞ የመኪናውን መሰላል ተጠቅሞ ወደ መኪናው ጣሪያ መውጣት ይጀምራል። ነገሩ እንዳሰበው ቀላል አልነበረም። የመኪናው ጣሪያ ላይ ሳይደርስ ፋጉሎ ከትክሻው ላይ ተንከባሎ ይወድቃል። በአሳዛኝ ሁኔታ ፋጉሎ ከስር የነበሩ አንዲት ጎልማሳ ላይ ነበር ያረፈው። በዚህም እድሜያቸው 55 አካባቢ የሚገመተው እኚሁናት ወደ ህክምና እየተወሰዱ ያለ ህይወታቸው ሊያልፍ ይችላል። የመኪናሽ ከርካሪው ወዲያውኑ በቁጥጥር ስር ዋለ ሲሆን ለጉልማሷሞት ምክንያት ሆኗል ተብሎ የተጠረጠረው ግለሰብ እጁን ለፖሊስ መስጠቱን የኢጀሪ ከተማ ፖሊስ አዛዥ ተካይ ምክትል ኮማንደር ደጀኒ እንዳለ ገልጿል። እቃ በትክሻ ተሽክሞ መስላል ላይ መውጣት ድቃቄም ለምድም ይፈልጋል። 3 ብር ከመክፈል ይልቅ ራሴው ልጫነው በሚል ያለሙያው ይሄንን ያደረገው ግለሰብ የሞት አደጋን አስከትሏል። ሁኔታው ጭነት በሚመጫንበት አካባቢ ያሉት ሳፋሪዎችም ሆኑ ሌሎች ሰዎች ባልታሰበ መልኩ እቃ ከመኪና ላይ ሊወድቅ ስለሚችል ድቃቄ ማድረግ እንዳለባቸው ነው ምክትል ኮማንደር ደጀኒ የመከሩት። ዜናውን ያገኘነው ከፋና ነበር። የልዕለ ሃያሉ ሀገር መንበረ ስልጣንን በተቆናጠጡ በአንድ ሳምንት ውስጥ በርካታ ጸረ ስደተኛ የሆኑ ውሳኔዎችን በማስተላለፋቸው ወግዘትን በዓለም አቀፍ ደረጃ ያተረፉ ያሉት ዶናልድ ትራምፕ ዛሬ ደግሞ በስደተኞች ላይ በደረሰው ወከባና ስቃይ አላስችል ብሏቸው እንባቸውን መቆጣጠር የተሳናቸው ሴናተር ቼክ ሹመርን ርህራሄ በጎደለው ቃላት ወርፈዋቸዋል። ዶናልድ ትራምፕ ቼክ ሹመር እንባቸው ይውሽት ነው ማለታቸው ሳይንስ ትወናውን ያስለጠናቸው አረ ለመሆኑ ማን ነው ሲሉ ተዘባብተውባቸዋል። የኒውዮርኩ ሴናተር ሹመር እንዲህ ነበር ንግግር ያደረጉ ሲቃ የተናነቃቸው። This executive order was mean-spirited and un-American. It was implemented in a way that created chaos and confusion across the country, and it will only serve to embolden and inspire those around the globe who will do us harm. It must be reversed immediately. Senate Democrats are going to introduce legislation to overturn this and move it as quickly as we can. And I, as your senator from New York, will claw, scrap, and fight with every fiber of my being until these orders are overturned. ዛሬ ደግሞ ዶናልድ ትራምፕ በእንባቸው እንዲህ ነበር ያፌዘው። I noticed Chuck Schumer yesterday with fake tears. I'm going to ask him who is his acting coach because I know him very well. I don't see him as a crier. If he is, he's a different man. There's about a 5% chance that it was real, but I think there were fake tears. በድፍን ዩናይትድ ስቴትስ የተቃውሞ ሰልፍ ያስተናገደ ያሉት አዲሱ አማተር ፕሬዝዳንት ውሳኔያቸውን ያለሳልሳሉ ተብለው ቢጠበቅም አሁንም እንደጸኑበት ነው። በብሪታንያ ያደርጉታል ተብሎ የሚጠበቀውን የስራ ጉብኝት እንዲሰርዙም ከአንድ ሚሊዮን በላይ ብሪታንያውያን ፊርማ አሰባስበዋል። እሳቸው ግን አሁንም ወይ ፍንክች ያሉ ይመስላሉ። በመጨረሻም አንድ አስገራሚ ዜና እንገራችሁ። የ93 አመቱ ባለ 130 ሚስት ባለቤትና ናይጄሪያዊ ዛሬ ከዚህ ዓለም በሞት መለየቱን አልጀዚራ ዘገበ። ሞሐመድ ቤሎ የተባለው አዛውንት ከ130 ሚስቶቹ 203 ልጆቹን እንዳፈራ ተነግሯል። የአዛውንቱ ድርጊት በተለያዩ ኢማሞች ትችት ቀርቦበት እንዲፈታቸው ቢነገሩም እሳቸው ግን 130 ሚስቶችን ማስተዳደር ከላይ የተሰጠኝ ጸጋ ነው ሲሉ ወድቅ አድርገውት ነበር። ሆኖም ግን ሌሎች የሱን ፈለግ እንዳይከተሉ አስጠንቅቀው ነበር። ባለቤቶቹ ጥሩ ባል ሲሉት ልጆቹ ደግሞ ጥሩ አባት መሆናቸውን መስክረውላቸው ነበር።
ለዛሬ ያዝናችሁ መረጃዎች እነዚህ ነበሩ። በክበቡ ግራ ቀልድ እንሰናባበት። ሰላም ባላ ባላ አልሞ ማሽቴ ለምንዴ አቤት አቤት መቼም ዛሬ እንደ ጉድ ተጠጣ አይ አይ እንደ ጉድ ተጠጣ በቃ እዚህ አሁን ደሞ ይሸናል ሸት አውራ እንደ ጉድ ይሸናል አው አጥር ስር የሚሸና ውሻ ብቻ ነው የሰው የቱጋ ነው የለም እኔ ጣጣ ላይ ታዲያ ለጊዜው ውሻ ልሆና አው ጣጣ የለኝም አሁን ደግሞ ይዘፈናል እንደ ጉድ ይዘፈናል እንደ ጉድ እንደ ጉድ ነው የሚዘፈነው ምንድነው መጨነቅ በሆነው ባልሆነው ምንድነው መጨነቅ በሆነው ባልሆነው ውስኪ ሆኖ ያቅም ጠጅ እንደው ጠጅ ነው አቆንጂ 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 እኔ የምወደው ጠጅ ነው ጠጅ ነው እኔ የምጠጣው ጠጅ ነው ጠጅ ነው እዙ የጠፋለት ጉዴ ነው ጉዴ ነው ጉዴ ነው ጉዴ ነው አዲያ ደም ነበረ ደም አረ እንደ ጉድ ነበረ ምን ዋጋ አለው ግጥም ጠፋ ግጥም ጠፋ ግጥምስ ቢገኝ ምቀኛ ቤት በኩል ያዘፍናል በተለይ እዚህ ጠጅ ቤት እዚህ ጠጅ ቤት ኮምፕሌክስ አብቻ አይደለም እንዴ አሁን ማን ይሞት እንደው በዚች ስጋ ይቀናል በዚች ስጋ ይቀናል ወይ ወይ ምን አለኝ አንዱ እዚህ ጠጅ ቤት ስማ ዋናው ስጋ ተተህ ምርቃቷን ነው እንዴ ዘይ መጣው ምን አገባው ምን አገባው እሱ ነው የሚያውቀው እኔ ነኝ የማውቀው ይሄ ስንት እንደገዛሁት ይሄ ስጋ አሁን ስገዛው 3 ኪሎ ሊሞላ 2 ተኩል ነው የቀረው ይበቃኛል ይበቃኛል እኔ ኧረ ይበቃኛል ብቻ በዚህ እኩለ ሌሊት ገብቶ ይሄ ስጋ ወጥ ሊሆን ነው ጥብስ ሊሆን ነው እንደኔ እንደኔ ምንም አማራጭ ስለሌለው አንጣ ይዘለዘልና ትዝዛ ድረስ የዘንድሮ ገመድ መቼም አይረባም በድርብ በሁለት ድርብ ዘልዝዬ ዘልዝዬ ክሪስማስ ነው ማስመስለው ክሪስማስ ነው ማስመስለው እኔ ጣጣ አለኝ እንዴ እንደ ጉድ ሰው የገባ ክሪስማስ ይበል እኔ ነኝ ማቆ ስጋ መሆኑ አው ብቻ ለማንኛውም አሁን ወደ ቤት ወደ ቤት ይከዳል ኖ ኖ ኖ ኖ ኖ ኖ ኖ ኖ መጀመሪያ እንቅፋት ወደ ሽብሬ ቤት ጎራ ይባልና ተሽብሬ ቤት በኋላ ወደ ቤት ይከዳል ይሞታል ወይ ይሞታል ወይ ታዲያ ይሞታል ወይ ይሞታል ወይ ታዲያ ምን በወጣው ይሞታል ወይ ይሞት ወይ ተዘጋንዴ አይ ምን ይሻላል ታዲያ ትጠራ ሽብሬ ትጠራለች እንደ ጉድ ትጠራለች አው ሽብርዬ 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 ባለ እኔ አዳ እኮ እኔ ነኝ ሽብርዬ የኔ ብርቱካን የኔ መንደሪ የኔ እንጆሪ
በቃ የኔ እጥፉ እኔ ነኝ እኔ ነኝ ሽብርዬ አንተ ነህ አንተ ነህ ምን ምን ለኔ የኔ መቤት አልመሸም እኮ ገና ነው ይኸውልሽ ብርዬ እኔ እኮ አልቆይም በቃ ገባ ብዬ ይኸውልሽ አንድ ጊዜ በቃ ላስ ላስ አርጌ ይኸው ወደ ቤቴ ላስ ነው ሁለት መለኪያ አረቄ ብቻ ይኸው እንዴት ምን አልሽ አይሽ ብርዬ ምን ነው ሰሞኑን ደግሞ ጸባይሽ በጣም ልውጥውጥ አለብኝ ምን እንዴት አለው በቃ ለጸባይሽ ሳተላይት አስገጥመሻል መሰለኝ በቃ ጸባይሽ በደቂቃ በደቂቃ እየተለዋወጠ አንዴ ሲኤንኤን አንዴ ቢቢሲ ሻሽተኛው ደግሞ ዶቼ ቬለ ስማሁ አትልም ከዚ ምን ይህ ያለው ይህ ለካ አንተ ነህ አጠገባ ሆነ ጸባይዋን የምትለዋውጠው እሺ የእኛ ጣቢያ መለዋወጣ እሺ ምን አይ ስማ ይወድም ዛሬ ከዚህ ብትሄድ ይሻላል ሳልመጣ ብትሄድ ይሻላል ናውጣ ማን ፈራ መሰለህ ናውጣ ናውጣ በጣው ጠብቀኝ ታውን ዘነ ናውጣ ናውጣ ምፈራ አለ መሰለኝ ናውጣ ሮሮ ሮሮ ናውጣ መጣው እስኪ ያለው ና እዚህ ነኝ ና እንዴ አንተ ሂድ ማለት አማርኛ አይደለም አይ አንተ ነህ እንደ ቡሽራ ነኝ ምን ትሆናለህ እንዴ ወይ ታጥበህ ነበረ ወይስ ተኝተህ ነበረ ተኝቼ ነበር በቃ ምን ታመጣለህ ምን ትሆናለህ ምንም ምንም አልሆነም በቃ አሁንም እንደገና ልተኛ ነዋ እ አዎ ተኛለሁ ምን ትሆናለህ አይ እኔስ ምን ሆናለሁ ግን ስትተኛ አንተ እቤት ሚስትህንና ልጆችን አስፈቅደን የመጣኸው ምን አገባህ ምን አገባህ ላስፈቅድ አላስፈቅድ አንተ በዚህ ጥልቅ የሚያደርግህ ነገር አለ አይ በቃ ሂድ ምንም ሂድ ተበበትሉ እኔ ለአንተ ብዬ ነው ምናልባት አንተ እዚህ ስትበልህለው ደግሞ አንተ ቤት ይሄኔ ለዚህ ብዬ ነው ስማይደ ወንድም ካሁን በኋላ መቀባጠርን አቁመ ሂድ ሂድ ብያለሁ ሂድ አልበለዛ ይኸው ቀልጥሜ ቀልጥሜ ሰብሬ ሰብሬ አንክቼ ነው የምለቅልህ ከሰባበርከኝማ እንዴት ብዬ ነው የምሄደው እንዴት ብዬ ነው የምሄደው አንተ ሰውዬ ካሁን በኋላ ድል አልሰጥም ቀጥ ብለህ ሂድ ይከዳል ቀጥ ብለህ እንደ ጉድ ይከዳል ይከዳል እንደ ጉድ በቃ በቃ ሂድ ይከዳል ቀጥ ብዬ ሂድ ይኸውልህ ቡሽራ እንዴት መሰለህ እኔ በህይወቴ ቀጥ ብዬ አልሄድም ሄጄ አላቅም ከዘራችን ነው ስለዚህ ቀጥ ብዬ ሄጄ አላቅም አሳየኝ ቀጥ ብዬ እንዴት እንደምሄድ ቀጥ ብለህ መሄድ አትችልም አልችልም ከዘራችን ነው አዎ እውነት ቡሽራ ሙት ከዘራችን ነው በደዝ አንተም ያዘስ ካሁን በኋላ ግን አሳያለሁ ቀጥ ብለህ ከሄድ አትወላገድም ቀጥ ብለህ ሄድ ቀጥ ብዬ ነው ሄድ አያለሁ ማትረባ እሺ እይ እስቲ ቀጥ ብለህ ሄድ ይኸው አዎ ሄድ ቀጥ ብለህ ይሄዳለህ ይሄዳለህ ተባለ እንገናኛለን አልቆረጥኩም ተስፋ